ከፍተኛ የመንግስት የሥራ ኃላፊዎችና የመንግስት ባለስልጣናት በፖሊስ ቁጥጥር ስር እንዲውሉ ተደርገዋል። በቁጥጥር ስር የዋሉት እነዚህ የመንግስት ከፍተኛ ባለስልጣናት ስማቸውና በቁጥጥር ስር እንዲውሉ ያደረጋቸው ምክንያት ለህዝብ በቀጣይነት ይፋ ይደረጋል ተብሏል። ባለስልጣናቱ በቀጥታ ካለፉት 4 ዓመታት የሙስና ወንጀል ጋር በተያያዘ ነው በቁጥጥር ስር ውለዋል የተባለው። ስለዚህ ጉዳይ ዛሬ መግለጫ የተሰጠ ሲሆን ራሳቸው ጠቅላይ ሚኒስትር አብይ አህመድ በቅርብ ክትትል የሚመሩት ኮሚቴ ስራውን በይፋ እንደጀመረም እየተነገረ ነው። መንግስት እነዚህን በቁጥጥር ስር አዋልኳቸዋለሁን ከፍተኛ የራሱን ባለስልጣናት በቅርብ ይፋ ያደርጋል። የጸጥታና የደህንነት ተቋማት ከፖሊስ ጋር በጋራ ሲሰሩ በእነዚህ ከፍተኛ ባለስልጣናት ዙሪያ ክትትል ሲያደርጉ ቆይተዋል። በቁጥጥር ስር ያሉት ከፍተኛ የመንግስት ባለስልጣናት እገሌና ገሊት ተብለው በስም የተገለጡ አይደሉም፣ ግን ደግሞ ከነርሱ ውስጥ ከፍተኛ ባለስልጣናት እንደሚገኙበት እየተነገረ ነው። ከሁለት ሳምንታት በፊት ጠቅላይ ሚኒስትር አብይ አህመድ ይፋ ሆነው የብሔራዊ ጸረ ሙስና ኮሚቴ ስራ መጀመሩን በይፋ አስታውቆ ነበረም። ዛሬ በቁጥጥር ስር እንደዋሉ የተነገረውን እነዚህ ከፍተኛ ባለስልጣናት ክትትል ሲያደርግና በቁጥጥር ስር እንዲውሉም መረጃውን ያቀበለው ይኸው ብሔራዊ ኮሚቴ እንደሆነ ይታመናል። እነዚህ ከፍተኛ ባለስልጣናት በቁጥጥር ስር እንዲውሉ ያደረገውም ይህ ኮሚቴ ነው ተብሎ ይታሰባል። በዚህም የመረጃና ደህንነት ክፍሉ በእነዚህ ባለስልጣናትና ሌሎች ተሰስር ባላቸው ግለሰቦች ላይ ጥብቅ ክትትል ሲያደርግ የቆየ ነው። ከፍተኛ የመንግስት የኃላፊነት እርከን ላይ አሉ የተባሉት ቱባ ባለስልጣናት በቁጥጥር ስር ያሉት ሀገሪቱ በብዙ ውስብስብ ችግር ውስጥ በነበረችባቸው ጊዜያት የመንግስት የትኩረት አቅጣጫ የተቀየረ መሆኑን ተመልክተው ያንኑ እንደ መልካም አጋጣሚ በመጠቀም ለከፍተኛ የሀብት ምዝበራ ራሳቸውን ያንቀሳቀሱ በመሆናቸው ነው ተብሏል። በእርግጥ ባለፉት 4 ዓመታት በኢትዮጵያ ከፍተኛ የሀብት ምዝበራ እንደተፈጸመ ብዙዎች የሚያውቁት ሀቅ ነው። በአንድ በኩል ሀገሪቱ ከህወሓት መሩ ኢህአዴግ ወደ ብልጽግና ስታደርግ በነበረው ሽግግር ብዙ ምዝበራ ተፈጽሟል ተብሎ ይታሰባል። ነገርየው ሁሉም በለውጥ ስካር ላይ ስለነበር ብዙም የተስተዋል አይመስልም። ከዚያም በኋላ ዓለም አቀፉ የኮቪድ-19 ኮሮና ተህዋስ ሲከሰት ትኩረቱ ሁሉ ወደዚያ ሆኖ ነበር። በዚህ ሂደት ውስጥ የመንግስትም በወረርሽኝ ዙሪያ መጠመድ በዋነኛ ምክንያትነት በመጠቀም ኪሳቸውን ያደለቡ ቢሊዮን ሀብቶችን ያካበቱ ሀብት ያሸሹ በጊዜ ራሳቸውን ከነቤተሰባቸው ባህር ማዶ ያሻገሩም አሉ። ባህር ማዶ የሸሹትንስ መንግስት በዝምታ ያልፋቸው የሆነው የገቡበት ገብቶ ወደ ሀገር ቤትስ ያስመልሳቸዋል ወይ የሚለው ጉዳይ ሌላ አጀንዳና ሌላ ጥያቄ ነው። አሁን በእርግጥ መንግስት አሳድዳለው፣ ይዛለው፣ አስራለው፣ ፍርድ ቤትም አቅርቤ እፋረዳቸዋለው እያላቸው ያሉት የትኞቹ ነው የሚለው ጉዳይ እውነትና ንጋት እያደር ይጠራል እንዲል በሂደት የሚታወቅ ይሆናል። ጠቅላይ ሚኒስትር አብይ አህመድ ያቋቋሙት የጸረ ሙስና ኮሚቴ በዛሬው ዕለት በሰጠው መግለጫ በተለይ በአዲስ አበባ በተለያዩ የሙስና ወንጀሎች ተሳትፎ የተገኙ ግለሰቦችና ባለስልጣናትን በቁጥጥር ስር የማዋል ተግባር መጀመሩን አስታውቋል። የኮሚቴው ሰብሳቢ አቶ ተመስገን ጥሩነህና ዶክተር ጌዲዮን ጢሞቴዎስ በጋራ መግለጫውን ሰጥተዋል። ኮሚቴ የተቋቋመው ተቋማትን ለመተካት ሳይሆን የተቀናጀና የተናበበ ስራ ለመስራት እንዲያስችል ነው ተብሏል። አሁን ነገሩ ግልጽ እየሆነ የዚህ ዘመቻ ዋነኛ ማጠንጠኛ መዲናዋ አዲስ አበባ መሆኗ በግልጽ ተለይቷል። አዲስ አበባ የኢትዮጵያን 60% ሀብት የሚሆነውን የምታንቀሳቀስ ናት ተብሎ ይነገራል። በዚች ከተማ ውስጥ ከመሬት እስከ ንግድ እንቅስቃሴው ላይ አጠቃላይ ፍሰቱን በመጠቀም ከዘመነ ኢህአዴግ ጀምሮ የከበሩና በአሁኑ ሰዓት ያለምንምና ማንም ተጠያቂነት የተንደላቀቀ ኑሮ የሚመሩ አሉ። ከፌዴራል የሥነ ምግባርና ጸረ ሙስና ኮሚሽን ጋር በትብብር በጋራ እንዲሠራ ኃላፊነት የተሰጠው ብሔራዊ የጸረ ሙስና ኮሚቴ ጥቆማውን ከሕዝቡ ለመቀበል በሚል ስልኮችንና ሕዝብ በቀላሉ ሊጠቁም የሚችልበትን መላ አመቻችቷል። ምን ያህል በሙስና የበሰበሱ ባለሥልጣናትና አመራሮችን ሕዝቡ ጠቆመ የሚለው ጉዳይ ግን ግልጽ አይደለም። መንግስት ይህንኑ ኮሚቴ ካቋቋመ በኋላ በሂደትም ያሉትን ሁኔታዎች ለህዝብ አሳውቃለሁ ብሏል። ይህ ብሔራዊ የጸረ ሙስና ኮሚቴ እንደተቋቋመ የተነገረው በጠቅላይ ሚኒስትር አብይ አህመድ ነው። በእርግጥ እዚህ ጋር አንድ ወሳኝ ጥያቄ እየተነሳ ነው። ይኸው ጥያቄ ሙስና በዘመቻና በኮሚቴ ይፈታሉ የሚል
እርግጥ የፌደራል የሰነ ምግባርና ጸረ ሙስና ኮሚሽን ተጠሪነቱ ከህዝብ እንደራሴዎች ምክር ቤት ወደ ጠቅላይ ሚኒስትር ጽህፈት ቤት መዛወሩም ይታወስ ነው። ጸረ ሙስና በህግ የተሰጠው ስልጣን የሚገፋ ተግባር አይሆንም ወይ የሚል ጥያቄ ጎን ለጎን እየተነሳ ነው። በሌላኛው ማዕዘን ደግሞ የፌደራል የሰነ ምግባርና ጸረ ሙስና ኮሚሽን ተጠሪነቱ ለጠቅላይ ሚኒስትር ጽህፈት ቤት መሆኑ እንዳለ ሆኖ ብሔራዊ ኮሚቴ በማቋቋም ጭምር ጠቅላይ ሚኒስትር አብይ አህመድ ጉዳዩን ገፍተው ለመሄድ ብርቱ ፍላጎት እንዳደረባቸው የሚያሳይ ነው ሲሉ አስተያየት የሚሰጡ አሉ። እንዲያም ሆኖ በኢትዮጵያ የሚታየው የሙስና እንቅስቃሴ ምንጩ ከኢኮኖሚ ነው ወይስ ከፖለቲካው የሚለው ጥያቄም ሌላ አጀንዳ፣ ሌላ ምላሽ የሚያሻው ጉዳይ ነው። የዛሬው ዜና ከተሰማ በኋላ መንግስት በቁጥጥር ስር አዋልኳቸው ያላቸው አመራሮችና ባለስልጣናት በእርግጥ ጉምቱ ባለስልጣናት ናቸው ወይ? ወይንስ ለዋናው ችግር የመስዋዕት በግ ሆነው የሚቀርቡ ጠላቶች ናቸው? ወይንስ ለዋናው ችግር የመስዋዕት በግ ሆነው የሚቀርቡ ጠቦቶች ናቸው የሚለውን ጥያቄ የሚያነሳሱ አሉ። ከዚህ ባለፈም እንዲህ አይነቱ የዕለትና የአንድ ሰሞን ዘመቻ በፖለቲካ አመለካከት የተለዩ ሰዎችን ለማጥቃት መሳሪያ ሆኖ ላለማገልገሉስ ማረጋገጫው ምንድን ነው እየተባለ ነው። ከዚህ ውጪም ሙስናው በእርግጥ በስልጣን ላይ ባሉ አካላት የሚፈጸም በመሆኑ ነገሩ መዋቅራዊና ቢሮክራሲያዊ ይዘት ያለው በመሆኑ አንድና ሁለት ተብለው ሊጠቀሱና የአንድ ሰሞን መነጋገሪያ የሚሆኑ ባለስልጣናትን በቁጥጥር ስር በመዋል ችግሩን ከመሰረቱ መቅረፍ ይቻላል ወይ የሚል ሌላ ተጠይቅም ይነሳል። ከግለሰብና ከጥቂት ኃይላት ትስስር ባለፈ በገዘፈ መንግስታዊ መዋቅር ራሱን እየገለጠ ያለው የአሁኑ የመንግስት እርምጃ መወሰድ ካለበትም ግማሽ አካሉን ቆርጦ እስከ መጣል የሚዘልቅ ጭካኔና ቆራጥነትን የሚጠይቀው ነው። ካልሆነ ሁኔታውን ከማስታመምና ማስታገሻ ሰጥቶ ከማቆየት ያለፈ ትርጉም እንደማይኖረው ከወዲሁ አስተያየት እየተሰጠበት ነው። ሙስናን ለመዋጋትና ሙሰኞችን ለመቆጣጠር ቀዳሚ ተሰላፊ የሆነውስ አዝማቹ አካል ራሱ ምን ያህል ከነቀዘው ቢሮክራሲ ራሱን አጽድቷል የሚል ጥያቄም ይነሳል። ሌላኛው ወሳኙ አንገብጋቢ ጥያቄ ደግሞ መንግስት በራሱ ሙሰኞችን ለመዋጋት የሚያስችለውን የሞራል ልዕልናና የህሊና ነጻነት ይዟል የሚለው ነው። በአሁኑ ሰዓት የሥነ ምግባርና ጸረ ሙስና ኮሚሽን እንዳለ ሆኖ የጸረ ሙስና ብሔራዊ ኮሚቴው ሙስናን ለመዋጋት ትኩረት አድርጌ እየተንቀሳቀስኩባቸው ናቸው ያላቸው መስኮች ከዓመታት በፊት የቀድሞ ገዢ ፓርቲ ኢህአዴግ ችግሮቼ ናቸው በማለት እየተዋጋው ነው ሲል ደጋግሞ ሲናገርባቸው የቆዩት ዘርፎች ናቸው። መሬት አንዱና ወሳኝ ነው። በኢትዮጵያ ውስጥ ሙስና ተዘርቶ የሚበቅልበት አብቦ ፍሬ የሚያፈራበት ዘርፍ ወይንም ሴክተር ተብሎ በዋነኝነት ሊጠቀስ ይችላል። ጠቅላይ ሚኒስትር አብይ አህመድም ከሁለት ሳምንታት ገደማ በፊት በህዝብ እንደራሴዎች ምክር ቤት ተገኝተው ባሰሙት ማብራሪያ መሬት የመንግስትና የህዝብ ሳይሆን የደላሎች ነው ሲሉ ቃል በቃል ተናግረዋል። ከመሬት ጋር ሙስና ለዓመታት እየተወራለትና ሁሌም ችግሩን በአንድ ሰሞን የዘመቻ ሩጫ ለመፍታት እየተሞከረ እንደሚገኝ መረጃዎች ያሳያሉ። ይኸው ተመሳሳይ ጉዳይ ከዛሬ 10 ዓመታት በኋላም በተመሳሳይ መንገድ መሬት የሙስና ምንጭ ነው ተብሎ ስላለመወራቱና ሌላ የዘመቻ ኮሚቴ ስላለመቋቋሙ ምንም አይነት ማረጋገጫ ያለ አይመስልም። ምክንያቱም ደግሞ ይኸው ተመሳሳይ ጉዳይ የዛሬ 10ና 15 ዓመታትም በፊት ይነገር ስለነበር፣ ከዚያ ይልቅ በእርግጥ መፍትሄ ተብሎ ሊቀመጥ የሚችለው መሬት ለምን በኢትዮጵያ መሰረታዊ የሙስና ምንጭ ሆነ የሚል ነው። መሰረታዊ ችግሩ ከፖሊሲ የሚመነጭ ነው ተብሎ ይታሰባል። በእርግጥ አሁን መንግስት ለህዝብ እየነገረ ያለው መሬት ለምን ሊፈታ ያልቻለ የሙስና ምክንያት ሆነ የሚለውን ሳይሆን በዚህ ዘርፍ ያለውን ሙስና እየተዋጋ እንደሚገኝ ነው። በእርግጥ ሙስና በአንድ ሰሞን የሆያ ሆዬ ዘመቻ ሊፈታ አይችልም በማለት ጠበቅ ያለ ትችት ለሚያሰሙት ሰዎች መንግስት መልስ አለኝ ባይ ነው። ምክንያቱ ደግሞ ያለፉትን 4 ዓመታት መንግስት ቢዚ የሆነባቸውን አጋጣሚዎች በመጠቀም የተሰራው የሀብት ምዝበራ ተግባር ከፍተኛ በመሆኑ ችግሩን ለመቅረፍ በመደበኛው የሙስና መዋጋት ሂደት እንዲህ በቀላሉ ሊፈታ እንደማይችል ራሱ ተገንዝቦታል። በዚህ የሚባል በዚያ አሁን ባለው ሁኔታ መንግስት እጄን በእጄ መቁረጥ ያህል በሚያስብል ደረጃ ከራሴ ጀምሬ በራሴ ላይ ይህንኑ የጸረ ሙስና ዘመቻ ጀምሬዋለሁ ብሏል። መንግስት አሉ የተባሉና ቀንደኛ የሆኑ የሙስና ተዋናይ ከፍተኛ ባለስልጣናትና ተባባሪ ግለሰቦችን በቁጥጥር ስር አውያለሁ፣ ገናም በቁጥጥር ስር የማውላቸው አሉኝ ብሏል። ነገርየው ሰፋና ቦርቀቅ ያለ በመሆኑ እኔ ብቻዬን አልወጣውም። ለችግሩ መፍትሄ መስጠት የምችለው የራሴን ሙሉ አቅም ከህዝቡ ጋር አስተባብሬ ስጠቀምበት ነው ብሏል። ጉዳዩንም እንደ ከፍተኛ ብሔራዊ የደህንነት ስጋት ጭምር ቆጥሮታል።
ይህንን አደጋ ለመቀልበስ በጥብቅ ደፋቀና እያልኩ ነው ባይ ነው መንግስት በወገኑ። መንግስት በጥናት በደረሰባቸው የመንግስት ሹመኞች፣ የመንግስት ተቋማት ሰራተኞች፣ አቀባባዮችና ጉቦ ሰጪዎች ላይ ምርመራ እያደረገ ይገኛል በሚል ከዚህ ቀደም ይፋ የሆነ ሲሆን አሁን ደግሞ ክትትሉንና ምርመራውን ሙሉ በሙሉ አጠናቆ በቁጥጥር ስር መዋል እንደጀመረ የዛሬው መግለጫ በዝርዝር ያስረዳል። ሆኖም ከዚህ በኋላ በመንግስት ወገን ሁለት ቀሪ ደረጃዎች አሉ። አንዱ በቁጥጥር ስር ዋሉ የተባሉትን ባለስልጣናትና ሙሰኞች ለህዝብ በዝርዝር መግለጽ ሲሆን፣ ሌላኛው ደግሞ እነዚህን በሀብት ምዝበራ ተጠርጥረው በቁጥጥር ስር የዋሉትን ወደ ህግ ማቅረብ ነው።